ከየት ነው ምቾ ሰገሌ ከወልካስ እይ ነጋና ተይረጀድ ነጋና ተይረ ደፍድበት ነጋና ተይረጀድ ነጋና ተይረ ሺ መነከረት ሎለ ጉዳቱ ዝረ ዋቀዮ ሎለ መነከረት በእካን አን ዲገረና እንጀ አሜን አንምፔኩ ማለነርገበታ በረፈበ መተድሬ አቺገድ በረፈመ ድሬኛ ኬቲ ፍዋንተው በረፈመ ቶኩላ መሰዲ አፍርሸን ጃ ተርበ ሰደስ ሰገል ኩዳን ኩዳ ቶኩ ኩዳላ መኩዳ ሰዲ ኩ አፍር ገይዳበቱ ነርጋ አሜን ጀለሳረት ኢየሱስ ጌታ ነው ከንጀዱ ነርጋ ፊደላ አማር ፋሳባን ከበረፈመ ነርጋ አሜን ኩኖ ተመዩ አይ ቆይ አበደቹማ ስሪል ሜክ ኩዳ ፍርቱ በራዬ ኢየሱስ ጌታ ነው ጀና ለደገፈት ለደገፈት ዋቀዮ ከስናንጀ በረፈማ አቲ በረስተ ልፍተ ሰለኔ ዋቀዩ አሜን ቶቆቱል እንን ቢሽነን ቴቢት ከነናንጀ አሜን ዱአፍ ሃሌሉያ ዱአፍ አቲ ጉዳለ ኢየሱስ ዱአፍ እርጋ ዱአ አሜን ሰአቲ ከራጀል ቀበ መነከራ ጫብሰራ አለ አሜን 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 ፖተቺስ ፕራሲያ ነላል ኮቶቺስ ለሲ ካማ ነላል ብሊሳ አሜን ዋቀዮ ነላሊ ዋንት ቆቶኮ ቀብዳ ዋናት ቀብዱ ዋንት ኖዳ ዋምባዬ ምቲ ዋቀዮ ከስናንጀ ገና መከና ካሴ አን በልበለስት ባኔራ አሜን ነሞተ ኤዱፍ አቲ ኦፍረደ በርቴ ኤፈናንጀ ለዋቀዮ አሜን አቁደንዴስ ወጋራ ዱገባቲ አዳፍደ ልፍት አሜን ሲተ